በጣም ብዙ አይነት ስትሪት ፉዶች አሉ አዲስ አበባ ውስጥ። ዞር ዞር ይያልኩኝ አሳያቻለሁ። ተመልከቱት አሁን መገናኛ ከባቢ ተገኝቻለሁ። በነገራችን ላይ እዚህ መገናኛ የተገናኘ ነው በዚህ በጣት ዛሬ ሃሽታግ ታይም ፕሮግራማችን ምንድነው የሚሆነው? ስትሪት ፉዶችን ለእናንተ አቀርብላችኋለሁ። በጣም ብዙ አይነት ስትሪት ፉድ አለ። ምን ምን እንደሚያካቱ ለእናንተ አቀርብላችኋለሁ። ተከታተሉ። ቻይና ፓስቲ ነው የምትሰጪው? በጣም ቢዚ የሆነ ሰፈር ነው በነገራችን ላይ። እኔ ራሴ ነርቨስ እየሆንኩ ነው እየተቀረስኩ ያለሁት። በጣም ብዙ ሰው ነው ያለው። ፓስቲ አሰጭኝም እንዴ ታዲያ? ከስትሪት ፉዶች መካከል እንግዲህ አዲስ አበባ ውስጥ ካሉ ማለት ነው በሰፊው የምናውቀው ፓስቲ ነው። ፓስቲ በየቦታው ነው ያለው። የፓስቲን ጣዕም ለእናንተ አልነግራችሁ ያደግንበት ስለሆነ ማለት ነው። ቁርሴን እንግዲህ ቀኔን በዚህ በፓስቲ ጀምሬያለሁኝ። ከዚህ በኋላ ደግሞ የተለያዩ ሰፈሮች እየሄድኩኝ ስትሪት ፉድ የአዲስ አበባ ስትሪት ፉድ ምን እንደሚመስል ለእናንተ አሳያችኋለሁ። ያው ስለማታውቁት ሳይሆን እኔ ራሴ እየቀመስኩኝ ምን በጣም ብዙ አይነት ስትሪት ፉዶች አሉ አዲስ አበባ ውስጥ። እርጥብ አለ፣ ፓስቲ አለ፣ የተለያዩ ሳንዱቾች አሉ፣ ፋንሲ ፋንሲ የሆኑም ስትሪት ፉዶች አሉ። ቫራይቲውን አሳያችኋለሁ። አብራችሁ ቆዩ። አሁን ደግሞ ያለሁት የካቲት 12 አካባቢ የመቃ አቦ ቁርስ ቤት ነው። ሰላም፣ እንዴት ነው? እንዴት ነሽ እናቴ? ሰላም መጣችሁ? አለን ሰው ማለበስ ግን ሁሉ ዘውዴ። ምን ምንድነው እዚህ የሚሸጡ? እዚህ የሚሸጡ ደረቅ ነገሮች ብስኩት፣ ፓስቲና ሳምቡሳ እና በኮባ የሚጋገር ዳቦ አለ፣ ያበሻ ዳቦ እሱ እንደ ቦሄ ላይ እንደሚጋገረው? አዎ ማሳየት ይችላል። እሺ ኦኬ። ይሄ ዳቦ ማለት ነው? አዎ በቃ እንደ ሙልሙል ዳቦ። ሙልሙል ዳቦ ይጋገራል። እሺ ቁርስ ምሳ ምራት ብላለሽ? ጠዋት 11 ሰዓት እስከ ምሽቱ 1 ሰዓት አለ። ከጠዋት 11 ለሊት 11 ሰዓት ነው የሚጀምሩት? አዎ ለሊት 11 ሰዓት ነው። ምክንያቱም በጣም ማለት ስራ ለመግባት ብዙ ተጠቃሚዎች አሉ። ይጣጣት ለነሱ ለማድረስ እዚህ ጋር ብስኩት ጠብሻለሽ፣ ዳቦ ትጋግሪያለሽ፣ ሻይ ታፈያለሽ፣ እንጀራ ነገር ደግሞ ምን ለሚያዘው ፍርፍር ምናምን ስለምታወጪ ቀደም ብለሽ ከገባሽ የሁሉንም ማስተናገድ ትችያለሽ። አሀ ፍርፍር ምናምን ይሸጣል? አዎ ምግብም ይሸጣል። ምግብም ይሸጣል። ምን ምን አይነት ምግብ አለ? ፍርፍር አለ፣ ቀይ ወጥ፣ ቅቅል፣ በየአይነት። ገበያስ እንዴት ነው? አሁን እዚህ አካባቢ የሆነ ትምህርት ቤት አይቻለሁ። ገበያ አሪፍ ነው? ተማሪዎች ናቸው ብዙ ጊዜ ተጠቃሚዎቹ? ወይ ተማሪ ተጠቃሚ የለም። አረ እውነት? ዋጋ ላይስ እንዴት ነው? ዋጋ እንዴት ነው? እያዘን ሆኖ ማለት ይችላል። አረ ቅቅል አሁን ስንት ይሸጣል? ቅቅል 60 ብር። ቅቅል 60? አዎ በጣም አሪፍ ነው። ቀይጥ 60 ብር፣ በየአይነት 35 ብር። አዋጭ ነው አይደል? አሪፍ ነው። በፊት ደህና ነበር። አሁን እንኳን ኑሮም ስለተወደደ አዎ በተለይ ዘይቱ ዘይት አዎ እንዳትሰሪ ያግድሻል ዘይቱ። ዱቄትም 5000 ብር ገዝተሽ ዘይት 5000 ሊትር ዘይት 50 850 ገዝተሽ ምንም እንትን የለውም። ግን ያው ከነገ ዛሬ ሊቀንስ ይችላል። ምናልባት የገበያ ልብጥ ይኖራል ብለሽ ከስተመር እንዳይበተን ነው አሁን የሚሰራው። እውነት ለመናገር ከሆነ እኔ አንድ ብስኩት ብሰጥ ታዲያ ይቻላል? ከተኩስ እንዳያቃጥልሽ ግን ቆይ ወረቀት ላ ቀስቅስና ቁርስሽ። አመሰግናለሁ። እሺ እኔ መሬት ተመልከቶች አሁን ደግሞ 5 ኪሎ አካባቢ ተገኝቻለሁ። ይሄ አካባቢ በተለምዶ ማዘር ቤቶች ተብሎ ይጠራል። የ5 ኪሎ እና የ6 ኪሎ ተማሪዎች በሰፊው ያውቁታል። ቆንጆ ቆንጆ ምግቦችን በተመጣጣኝ ዋጋ ይሸጣሉ። እኛም ደግሞ ምግቡን ልቀምስ መተና ተከታተል። ሰላም እንዴት አደርሽ? እግዚአብሔር ሰላም ነው። እንግዲህ ሰፈር ብዙ አይነት ምግቦችን እያየሁኝ ነው። ዝም ብዬ አንቺ ጋር በቃ አልኩኝ። ምን ምንድን ነው የምታዘጋጁት? የምትፈልጊውን እንቁላል ደስ ይለኛል። እንቁላል ሌላ ምን ምን ትሰራላችሁ? እንቁላል ስሪ ሁሉም አለ።
ማንም ካስተመር ነው ያጣው ነገር የለው። እነማን ናቸው ብዙ ጊዜ ደንበኞቻችሁ? እነማን ናቸው? ስማቸው ነከሌ ማይባል ብዙ አርቲስቶች ይበዛል መታየልሽ። አረ እንዴ እስቲ ባለ ተከታተሽ መታይ ብላል። አረ የሰፈር ሰዎች ናቸው ወይስ ከሌላ ቦታ የመጡ? የት ነው የምትመጣው? አረ እንዴት ነው ኑሮ ውድነት ጋር በተያያዘ? ኑሮ ውድነት የታወቀ ነው፣ ሁሌ ውድ ነው። ዋጋሽ ላይ ስንት ብር ነው አንድ ቁራ? 50 ብር። ስንት እንቁላል ነው የምታደርጊው? ሁለት እንቁላል። ሁለት እንቁላል በ50 ብር? ምን ምን ትገጭበታለሽ? ወይ ነገር ይጨመረ ባይጨመር ነገር የለም። ምን ምን ለምሳሌ ሁለት እንቁላል በ50 ብር አልበላም። ምን ምን ይቅር ትያለሽ? አይሰራም። ኧረ ኦኬ ነው ኦኬ ነው። ምን ምንድን ነው የምለው? ቲማቲም፣ እሺ ቲማቲም፣ ሽንኩርት እዛ ቃሪያ እንቁላል ከተጨመረ ቃሪያ ነው። አንድ ቲማቲም ነው ይሄ መሰለኝ። በአማካኝ እንደው ብዙ ሰው አሁን ዛሬ አሪፍ ነበር አሪፍ ገበያ ነበረ ብለሽ ብታስተናግዙ? አሁን ከኮሮና በኋላ አሪፍ ቀን ነው የምንለው ነገር የለም። ኧረ አሁን ግን እኮ በደንብ እንቅስቃሴ እየተጀመረ ማለት ነው። የሆነ ሰሞን ነበረ በኮሮና ቆሞ የነበረው ተማሪዎች ምናምን በደንብ ይመጣል። አሁን ቀርቷል፣ ድሮ እነሱ ነበረ። ኧረ ይህ አይታይም ነበር እነሱ ባሉ ሰዓት። አሁን እነሱ ለቀረ በጣም ጓጉቻለሁ ይህንን 50 ብር ሁለት እንቁላል እስከምበላ። እሺ የእኔ ቆንጆ ቴንኩ። እዚህ ጋር ቁጭ ብዬ እጠብቃለሁ። ቁጭ ብለሽ እንቁላል የደረሰ ደረሰ። እስቲ ቁርሴን እዚሁ በልቼ ይላል። ሚጥሚጣ አለ? እኔ እንቁላል በሚጥሚጣ ነው አለሽ? አለ ካላስቸገር አሁን የመንገድ ላይ ምግቦች በዋጋቸው በተደራሽነታቸው አንዳንዴም ደግሞ በጣዕማቸው ተመራጭ እየሆኑ መጥተዋል። ታዲያ ይህንን ምክንያት በማድረግ የተለያዩ ሬስቶራንቶች የተለያዩ ምግብ የሚሸጡ ባህላዊም ሊሆን ይችላል ዘመናዊም ሊሆን ይችላል ምግባቸውን በቫን በማድረግ በየመንገዱ እየሸጡ ይገኛሉ። እዚህም ሀገር ታዲያ በተለይ ደግሞ አዲስ አበባ ውስጥ በሸራ በመወጠር በጋሪ እንዲሁም ደግሞ በአነስተኛ ሱቆች የተለያዩ የመንገድ ላይ ምግቦች ፓስቲ፣ ፓስታ፣ እርጥብ እንደውም አሁን በጣም እየተለመደ የመጣ የምግብ አይነት ነው። እነዚህን የመሳሰሉ ምግቦችን ይሸጣሉ። ታዲያ ለእናንተ ዞር ዞር እያልኩኝ አሳያችኋለሁ። ከውሎዬ ጋር አብራችሁ ቆዩ። አምስት ኪሎ አካባቢ ቅድስተ ማርያም ተስፋዬ ቁርስ ቤት መጥቻለሁ። ሰላም ሰላም፣ እንዴት አላችሁ? ሰላም ነው አለ። እንዴት ነሽ? ስምሽ ማን ልበል? ስንታየው እባላለሁ። እሺ ስንታየው፣ እዚህ ቅድስተ ማርያም ነው እንግዲህ ያገኘሁሽ። ምን ምን ነገሮችን ነው የምትሸጩ? እኔ እርጥብ ነው የምሸጠው። እርጥብ ስፔሻል እርጥብ፣ ኖርማል እርጥብ አለ። ስፔሻሉ በእንቁላል በምታዩ በአቮካዶ አለ፣ በካቻፕ አለ፣ ኖርማል አለ ማለት ነው። እሺ እንዴት ነው ገበያው? ገበያ እግዚአብሔር ይመስገን ቆንጆ ነው። ስንት ጊዜ ነሽ ከጀመርሽ? ብዙ አመት ይሆናል፣ አንድ 6 አመት። ከ6 አመትም ጀምሮ እርጥብ ነው የምትሰሪው ወይስ? እርጥብና ፋስት ፉዶች ነገሮችም እንሰራለን። ምን ምን አይነት ምግቦች? ለምሳሌ ፓስታ፣ ፓስታ በአትክልት፣ ሽሮ፣ ፍርፍር፣ እንቁላል ፍርፍር፣ ፉል እንሰራለን ማለት ነው። በደንብ የምትታወቂው ግን በእርጥብ ነው? አዎ በእርጥብ ነው ቤቱ የሚታወቀው፣ ሰፈሩም በእርጥብ ነው የሚታወቀው። ይሄ ሰፈር እንዳለ? አዎ እንዳለ ቅድስተ ማርያም በእርጥብ ነው የሚታወቀው። ቁርስ፣ ምሳ፣ እራት ማለት ቀኑ ሙላል? አዎ አለ። ጠዋት 12 ሰዓት እስከ ምሽቱ 5 ሰዓት አለ። እርጥቡ የሚገኘው ከጠዋት ጀምሮ አለ? ከጠዋት ጀምሮ ኦንላይን አለ። እሺ አንድ እርጥብ ለምሳሌ ስንት ነው የምትሸጩ? ኖርማል? ኖርማል 35 ብር። ስፔሻሉ በእንቁላል 60 ብር፣ በአቮካዶ እና በካቻፕ 50 ብር ማለት ነው። ሁሉም ያለው ከሆነ ደግሞ 70 ብር ሶስቱም። እንዴት ነው ከኑሮ ውድነት ጋር በተያያዘ? ከኑሮ ውድነት ጋር በተያያዘ እንግዲህ ታውቂ ነው፣ ዘይት ውድ ነው። 1000 ብር ነው የምንገዛው 5 ሊትሩን የምታዩን። ሽንኩርት ደግሞ 50 ብር ነው የምንገዛው። ቃሪያም ሁሉ ድንቹም ውድ ነው። ያው ግን ባለው
ጨምረሻል ኑሮ ሲወደድ ዋጋ 25 ብር ነበር 30 ብር 35 አድርገናል እየጨመርሽ ነው አህ እየጨመርሽ ጨምር ጨምራለ ስከት ደግሞ እንቀንሳለን እሺ ለኔ ምን ድራም ትሰሪልኛ ሁሉንም የምትፈልጊው የምታጂኝ ነገር ሰራለሁ እርጥብ ስሪልኛ እኮ በምን ትሰራለሽ ደስ ባለሽ አንቺ ኖርማል ነው በካቻፕ ነው በአቮካዶ ነው በእንቁላል ነው በስፔሻል ስፔሻል ሁሉ ሶስቱም ያለው ያለበት አው እሺ እንግዳችን አረፍ በይ እየሰራ ነው እሺ ቴንክ ዩ ነቆሽ በመጀመሪያ ድንቻችን እንልጣለን ማለት እኔ ተዘጋጃለ ይገለ ሳምፕል ላሳያችሁ ድንቹ ይላጣል እንደዚህ ከላጥነው በኋላ በደንብ እናጠዋለን ምን ያህል ደቂቃ ይፈጅብቻል ለምሳሌ አንድ ለምሳሌ ተልጦ ተከትፎ እስኪሰራ ድረስ ማክሲመም 30 ደቂቃ ሊፈጅ ይችላል ግን ከታጥፈሽ ነው ታስቀምጪ እኔ አዘጋጅቼ ደንበኞች ሲመጡ ጠብሼ ምናምን ትዛዛቸውን ተቀብዬ ማስተናገድ ማለት ነው ያ እንደዚህ እንልጣለን እንደዚህ በዚሁ በላጥኩበት እከትፋለሁ ማለት ነው ኦኬ ለክ ቅርጹን እዛ ታጣለሽ ግን በጣም አሁን አንድ እርጥብ ለመስራት ስንት ድንች ነው የምትጠቀሚ ማለት ያው በግምት ነው ስንት ድንች ነው ብለን አንቆጥረውም ያው እንዲሁ ስታዩ ግን አው ሁለት ድንች ነው አረ ሁለት ድንች አይ ይበልጣ አንድ 15 16 ከዛ በላይ ሊሆን ይችላል አይደለም አንድ ሳንድዊች ሰሪ እኮ አንድ ሳንድዊች ሲሰራ 10 ድንች ከዛ በላይ ሊጨርስ ይችላል ነው 10 ድንች ለአንዱ አዳፕ ይሄ ሲከተፍ ይሄ ተልጦ ሲከተፍ በዚህ አይነት ሲሄድልሽ ቢያንስ ከአምስት በላይ ሊወጣ ይችላል እንደሱ አይነት አምስት ነው የምትይኝ እንጂ ድንቹ አይደለም ድንቹን ይሄን አይደል የምትይኝ ይሄ ከአስር በላይ ማለት ወይ ለአንዱ ሳንድዊች ለአንዱ ሳንድዊች እንዴት እንዴት ይሄ እንዴት ያንሳል ብዙ ነው ይሄ 10 ይሄ 10 ተከትፎ እንደዚህ ታጥቦ ተከትፎ እንደዚህ ሆኖ 10 ይሆናል ማለት 10 ከዛ አንድ ዳቦ ስለሚገባ አንድ ዳቦ ሳንድዊች በጣም ብዙ እየሰራው ላሳይሽ ቦምቦሊኖ ማለሽ አዎ ቦምቦሊኖ ኬክ ቸኮሌትም አለ ይሄንን ከያት መጣሽ ነው ከሌላ ቦታ አዎ ከኬክ ቤት ነው መነረከበው ቃሪያና ሽንኩርት ላረግልሽ ነው አርግኝ እሺ አረ በጣም ብዙ ነው እዚህ ላይ ነው አቮካዶ ምን ልጨምር የነበረው አህ አቮካዶ አልፈልግም ስላልሽ ነው እንጃ አንቺ አቮካዶ ይጨመራል በጣም ቆንጆ በጣም ነው የሚጣፍጠው ያፍጣል አዎ በጣም በበላለው በበላለው ከጨረሽ ነው የምር በጣም ይጣፍጣል እዚህ ካምፕ ኪሎ አካባቢ አራቀን አምስት ኪሎ ዩኒቨርሲቲ ፊት ለፊት አንድ መኪና እየወኘና ምግብ የሚሸጡ እቅብ ያለ ሰላም ሰላም እንዴት ነህ እንዴት ነህ ሰላም ነው ስምም አለበ ሱራፌል እባላለሁ እሺ ሱራፌል ድንገት ነው እንግዲህ ያገኘነህ እዚህ አዎ ምንድነው ስትሪት ፉድ ነው የሚሸጥ አይደለ ምን ይሸጣል ያው የሚሸጣቸው እነዚህ ናቸው እንቁላል በስጋ አለ ስጋ በቺዝ በሃም ምናምን ነገር አለ ልጅፋ እነዚህ ቶሎ የሚደርሱ ምግቦች ናቸው ለተማሪ ዋጋውን ያገናዘበ ማለት ነው እነሱ ነው እየሰራለች ስንት ጊዜ ያለ እዚህ ጋር አንድ ዶር ምናምን ሊሆን ነው እዚህ ጋር ወደ ፒያሳ አካባቢ ነበርኩኝ ኦኬ በፊት ሌላ አካባቢ ነበር አዎ ፒያሳ አካባቢ አንበሳ ፋርማሲ አካባቢ ዛ ነበርኩኝ ኦኬ አሁን ግን ተማሪ ያለበት አካባቢ እንዴት ነው ገበያው እስቲ እነሱን ደሙ ልሞክር ነው እንደሙ ወደዚህ ደሙ የመጣሁት እነሱን ባማከለ አዎ እነሱን ያማከለ ነገር ነው እዚህ የመጣሁት ኦኬ ኪስ በማይጎዳ መልኩ ማለት ነው አዋጋን ከመቶ ብር ያለፈ ነው አላየው የለም በጣም አሪፍ ነው አዎ ተማሪውን እንት ያለ ነው አዎ ያማከለ ነው ይሄን መኪና ራስ አሰርተው ነው ወይስ እንደዚህ ሲሰራ እንደዚህ ደስተው ነው ራስ ነኝ ያሰራሁት ራስ ነኝ ያሰራሁት ፊልም አድርገው አዎ ብዙ ጊዜ ወስዷል ይሄን ለማሰራት እንደዚህ ለማድረግ ማለት ነው ምን ያህል ጊዜ ፈጀብህ አንድ 6 ወር ምናምን አልወሰደብኝ ማቴሪያሉን በደንብ ማታገኛችሁ ማቴሪያሎች ምናምን ስለነበሩ እንደዛ ነው ያለው ስለዚህ በቃ ስራ ተጨርም ይዛችኋል ማለት ነው ስራ ያልቀይ ምን ሳላልኛለ ለ ስጋ ሳንድዊችን ብንሞክር አሪፍ ነው ብዬ አስባለሁ ደስ ይላል ምግብ ስካን ሲቀመስ ነው የመጣው ግን እዚህ ነው ያለው በቃ እሺ ምን ያህል ደቂቃ ምናምን ይወስድባል ብዙ ጊዜ ይሄ አንድ 7 ደቂቃ ይወስድብኝ ኦልሬዲ ተዘጋጅቶ የተቀመጠ ነገር ታስቀምጣ እዚህ አዎ ተቀመመ የተዘጋጀ ነው ከዛ በኋላ ግን ተመጥቶሽ ይወጣል አጠቃላይ ስንት ነው አንድ 6 ወር አሉኝ ከጀመርኩ አንድ 6 ወር ሆኖኝ እንግዲህ ፋብሪካ ውስጥ የፊልም ምግብ መቀመጥ ከፈለጋችሁ እዚህ
አምስት ኪሎ ዩኒቨርሲቲ ፊት ለፊት አረንጓዴ ሌመን እንደ ባን ነገር አለ። እሱ ጋር ነው የሚገኘው ማለት ነው። ምግብ ደረሰ? አዎ ደርሷል። ስንት ብር ነው ማለት ነው የሚሸጠው? ይህ 95 ነው። ስጋ ምናምን? ስጋ፣ ቺዝ አለው፣ ማይናይዝ አለው። ብዙ ጊዜ ሰዎች የሚጠቀሙት የትኛው ምግብ ነው? ይህን ነው የሚበሉት በብዛኛው ጊዜ፣ ስጋ ሳንዱች። በጣም ነው የሚጣፍጠው ማለት ነው። እና ከዚህ በኋላ ብዙ መኪኖችን ሰዎችን ቀጥረህ ምናምን ማለት ትፈልጋለህ ወይስ? አዎ አሁን እንደዚህ አይነት ነገር በየቦታው እንደዚህ መስራት ፈልጋለሁ፣ ግን አዎ ትንሽ ያው ህጉ ደግሞ ቢስተካከል ደግሞ አሪፍ ነው። ትንሽ ይከለክላል ህጉ ብዙ ጊዜ ተሽከርካሪ ላይ መስራት ከባድ ነው። አሁን ግን ፍቃድ አለ፣ ላይሰንስ አለ። ያ በወረዳሽ ላይ ነው የምትሰሪ፣ ከወረዳሽ ውጪ መስራት አትችይም። ወረዳሽ ላይ ስትሆን ብቻ ነው የምትሰሪ፣ ያወጣሽበት ወረዳ ላይ ማለት ነው። እሱ ነው። እንጠብቃለን። ብዙ ስትሪት ፉድ ስለሌለ እዚህ ጋር የእውነት ነው። በጣም ህጉ ሲሻሻል ደግሞ ያው የሰው ኃይልም ጨምረሽ ደግሞ እንትን ትያለሽ። እንጠብቃለን። እሺ አሁን ደግሞ የከተማችን እምብርት የሆነው ሰፈር ያስ አካባቢ መጥቻለሁ። እዚህ ያስ አካባቢ ሁላችንም እንደምናውቀው ብዙ አይነት እንቅስቃሴዎች አሉ። በጣም የሚጣፍጡ የመንገድ ላይ ምግቦች አሉ። ታዲያ ከነዚህ የመንገድ ላይ ምግቦች መካከል እዚህ አካባቢ ሻወርማ ለሰርቼ መጥቻለሁ። እንግዲህ ፋንሲ የሆነ የመንገድ ላይ ምግብ ልንበላ ነው። ተከተል። ሻወርማ ቺክን ይባላል እና ሳንዱቹ ነው የሚሸጠው። ፋስት ፉድ ማለት ነው። የአረብ ምግብ ነው ምግቡ። ያው ሳንዱቹ ነው የሚሸጠው እና ስፔሻል አለው፣ ኖርማል አለው። ምንድን ነው ስፔሻል እና ኖርማል የሚለያየው? ልዩነቱ ቺክን ጭማሪ አለው ስፔሻሉ ላይ። ኖርማኑ ደግሞ ሳንዱቹ አናት ማለት ነው። ቺክኑ ተጠቅልላ ሳይዛቸው አንድ ነው፣ ግን ልዩነታቸው በቺክን ነው ማለት ነው። እኔ ረጅም ጊዜ ነው። ምን ያህል ጊዜ ነው እዚሁ ቦታ ላይ? እዚህ ቢያንስ ሁለተኛ ወሬ ነው። ሌላ ቦታ ነበር? ሌላ ቦታ አረብ ሀገር ሰርተናል ብዙ ቦታ። ኦኬ። አረብ ሀገርም እንደዚሁ ስትሪት ፉድ ነበር የምትሰራው? ምንም አይደለም፣ እያለማመድ ነው ለጊዜው። ለምሳሌ አሁን ኖርማሉን ስንት ብር ነው የምትሸጠው? 130 ብር ኖርማሉን ሻወርማ ማለት ነው። ስፔሻሉ 200 ብር እንደዛ ነው የምትሰራው። ብዙ ጊዜ በየትኛው ሰዓት ነው ደንበኛ ያለ? ከሰዓት ከምሳሳት በኋላ ማለት ነው። ከምሳ በኋላ አስተምራለሁ። ብዙ እንቅስቃሴ ለነገሩ አሁን ወርክ የሚደረግበት ምናምን ቦታ ስለሆነ አሪፍ ነው አይደል? ቦታውም ሴንተር ነው እና ምግቡም ደግሞ ለሀገራችን ብርቅዬ ምግብ ነው። አሪፍ ምግብ ነው። ችክን ነው፣ ገንቢ ምግብ ነው ማለት ነው። ዋጋ ላይ ምናምን ሰዎች ኮምፕሌን አያደርጉም? ኑሮ ምናምን ስለተወደቀ እንዴት ነው ጨምራል? ብዙም አስተያየት የለብንም። ያው ጣፍቷቸው አመስግኖን ነው የሚሄዱ እና እንደዛ ነው። እንግዲህ እንደምታውቁት ስትሪት ፉድ በጣም ከጮርናቂ ጀምሮ ከፓስቲ ምናምን ጀምሮ እንደዚህ ደግሞ ፋንሲ የሆነ ሻወርማም እናገኛለን ማለት ነው።